አዲስ አበባ ለአመቱ ታላቅ ኮንሰርት ዝግጁ ናቸው። ሌክሶ ኢንተርቴይንመንት የአፍሪካን አንጋፋ አርቲስቶች በመድረክ ላይ እንዲያቀነቅኑ ሲጋብዝላቸው በታላቅ ኩራት ዳይመንድ ፕላትነም፣ ሬቫኒ፣ ልጅ ሚካኤል፣ ዮሐና እና አማን ቅዳሜ ሚያዝያ 29 በጊዮን ሆቴል በሮች 12 ሰዓት ይከፈታል። የትኬት ዋጋ ቅድሚያ ለሚገዙ 400 ብር፣ በር ላይ 600፣ ቪአይፒ 1000። ትኬቶን በአሞሌ ቴሌግራም ቦት እንዲሁም ከየትኛውም የዳሽን ባንክ ቅርንጫፍ ብቻ አሁኑኑ መግዛት ይችላሉ። እዛም እንገናኝ። ጎፈሬ አፍሮ ቢትስ ፌስቲቫል፣ ሌክሶ ኢንተርቴይንመንት።